ልረሳህ አልቻልሁም። ዝምታ ከማንኛውም ጩኸት በላይ ይረብሻል። የማወራችሁ በልቤ ሰሌዳ ላይ በማይፋቅ ቀለም ስለተጻፈ ስም፣ ስለማይደበዝዝ ምስል፣ ስለማይረሳ ሰው ነው። አዎ ልረሳህ አልቻልሁም ማለት ቀላል ይመስላል። ነገር ግን በውስጣችን የሺህ ሌሊቶች እንቅልፍ ማጣት፣ የሺህ ሰዓታት ብቸኝነትና የሺህ ትንፋሾች ናፍቆትን ይዟል። ትዝታ እንደ መርፌ ነው፣ ቀስ እያለ ልብን ይወጋል። ልረሳህ አልቻልሁም ስልህ ትላንትናችንን እንደ አዲስ ፊልም በዓይነ ሕሊናዬ እየቃኘሁ ነው። ካንተ ጋር ያሳለፍናቸው ጊዜያት ልክ እንደ ዕንቁ በልቤ ሳጥን ውስጥ ተቀምጠዋል። አዎ ልረሳህ አልቻልሁ። ዓይነ ሕሊናዬ በአእምሮዬ፣ በልቦናዬ፣ በልቤ ሰሌዳ ላይ ሳቅህ ተስሏል፣ ንግግርህ ተስሏል፣ ሁለ ነገርህ ተስሏል። ልረሳህ አልቻልሁም። ሰዎች ጊዜ ሁሉን ነገር ይፈውሳል ይላሉ። እኔ ግን ጊዜን ተጠራጠርሁት። ጊዜ የናፍቆት ቁስሌን ከማከም ይልቅ ትዝታህን እየደጋገመ እያጎላ ያመጣብኛል። ለመርሳት በሞከርሁ ቁጥር አእምሮዬ አንተን የመፈለግ አባዜው እንደገና መልሶ ይጠናወተዋል። ጠዋት ከእንቅልፌ ስነቃ በመጀመሪያ አእምሮዬን የሚያንኳኳው ያንተ ትዝታ ነው። ቡናዬን ስጠጣ በጭሱ መካከል ያንተን ትዝታ እፈልጋለሁ። በመንገድ ላይ ስሄድ በሰዎች መካከል አንተን ፍለጋ ዓይኖቼ ይባዝናሉ፣ ዓይኖቼ ይንከራተታሉ። እያንዳንዱ አግዳሚ ወንበር ላይ አንተን እፈልጋለሁ። ዓይኖቼ አንተን ፍለጋ ከወዲያ ወዲህ ይንከራተታሉ። እያንዳንዱ ጎዳና፣ እያንዳንዱ መብራት፣ እያንዳንዱ የዝናብ ጠብታ ያንተን ስም የሚጠሩ ይመስለኛል። አየህ፣ መርሳት ማለት ትላንትናን መቅበር ማለት ነው። እኔ ግን መቃብሩ ላይ አበባ የምተክል አበባ የምኮተኩት ምስኪን ፍጡር ነኝ። የሄድህበት መንገድ ሁሉ የኔ መመላለሻ ሆኗል። ያኔ ቦሌ አየር ማረፊያ ላይ ስንለያይ ያልኸኝ ቃል እንደ ዜማ በጆሮዬ ያቃጭላል። አብረን መኖር ባንችል እንኳን አረሳሽም ያልኸኝ ቀን ቃሉ እንዲህ ከባድ አልመሰለኝም ነበረ። ዛሬ ያ ቃል ለእኔ የዕድሜ ልክ እስራት ሆኖብኛል። እባክህና ልረሳህ አልቻልሁም። አእምሮዬ እርሺው እሱ የለም ሕይወትሽን ቀጥይ እያለ በምክንያትና በሎጂክ ሊያስረዳኝ ይሞክራል። ያለፈ ነገር አይመለስም ይለኛል። ልቤ ግን እልኸኛ ነው። ልቤ ግን በምክንያት አያምንም። ልቤ የሚያምነው በስሜት ብቻ ነው። ያላንተ ትዝታ መኖር ለልቤ ኦክስጅን እንደማጣት ነው። ልቤ በአንተ ትዝታ ካንተ ጋር ይኖራል። በአእምሮዬና በልቤ መካከል ትልቅ ጦርነት አለ። አእምሮዬ ፎቶህን ሲያጠፋ ልቤ በደም ስሬ ውስጥ ይስለዋል። አእምሮዬ ስልክህን ሲደመስስ ልቤ በእያንዳንዱ ሴሌ ውስጥ መልሶ ይጽፈዋል። ይህ የውስጥ ፍልሚያ ሰላም ነሳኝ። ሰላም ካንተ ጋር ነበረ። ሰላሜን ይዘህብኝ ሄድክ። ሰላሜን ካንተ ጋር ተውሁት። ልቤን ካንተ ጋር ተውሁት። አዎ ልቤ ካንተ ጋር ነው። ልቤን ሳትመልስልኝ ተለየኝ። አዎ ልረሳህ አልቻልሁም። ናፍቆት የራሱ ቋንቋ አለው። የሚነገር በቃል ሳይሆን በዝምታ ነው። የሚሰማው በጆሮ ሳይሆን በህመም ነው። አሁን ካንተ ጋራ በምናብ የመኖር ጥበብ ተለማምጃለሁ። በህልሜ ትመጣለህ፣ ትስቃለህ፣ ታጫውተኛለህ፣ ታቅፈኛለህ፣ ትስመኛለህ። ስነቃ ግን ትራሴ ላይ ትዝታ ብቻ ተቀምጦ አገኘዋለሁ። በትዝታ እኖራለሁ። አውሄኔ ታስታውሳለህ? ሃይስኩል ስንማር አብረን የሄድንባቸው ጎዳናዎች፣ አብረን የጠጣናቸው ሻዮች፣ አብረን የበላናቸው ብስኩቶች በሙሉ ዛሬ በትዝታዬ ይመላለሳሉ። ዛሬ ባንቀላፋው ቁጥር ትራሴ ላይ ተቀምጠው አያቸዋለሁ። ስነቃ ግን
ትዝታ ብቻ ነው። አብሬህ የሚኖር ይመስለኛል፣ ስነቃ ግን ትዝታ ብቻ ነው። አዎ ልረሳህ አልቻልሁም። ለምንድን ነው መርሳት ያቃተኝ ብዬ ራሴን እጠይቃለሁ። ምናልባት አንተ ለእኔ ብቻ ስለነበር ይሆናል። አንተ ለእኔ መጠለያዬ፣ ተስፋዬ፣ የነፍሴ ግማሽ ስለነበር ይሆናል። የነፍስ ግማሽን ቆርጦ መጣል ደግሞ ህመም ብቻ ሳይሆን ሞትም ጭምር ነው። የሰው ልጅ ብዙ ነገርን ይረሳል። የተማረውን ይረሳል። የተቀጣጠረውን ሰው ይረሳል። እንዲያውም ስሙን ሁሉ ሊረሳ ይችላል። ነገር ግን ልቡን የነካውን ነገር፣ ስሜቱን ፈጽሞ ሊረሳ አይችልም። ፍቅር በልብ ውስጥ የተወውን ጠባሳ ጊዜ አይሽረውም፣ ጊዜ አያጠፋውም። እንዲሁ ተላምዶ ይኖራል እንጂ ከዚያ ጠባሳ ጋር ተላምጄ መኖር አልቻልሁም። ቁስሉ ሁሌም እንደ ትኩስ ቁስል፣ ዛሬ እንደቆሰለ፣ ዛሬ እንዳመመኝ ያብከነክነኛል፣ ያመኛል። ቁስሉ እየጎላ እንጂ እየደረቀ አልሄደም። በዚህ ምክንያት ልረሳህ አልቻልሁም። ካንተ ትዝታ የሚያላቅቀኝ ሰው የለም። በሄድሁበት ሁሉ ጥላ ይከተለኛል። የምሰማቸው ዘፈኖች ስለ አንተ የሚዘፈኑ ይመስለኛል። የማነባቸው መጻሕፍቶች ያንተን ታሪክ የሚተርኩ ይመስለኛል። የኔ ናፍቆት መጨረሻው፣ የኔ ትዝታ መጨረሻው የት ይሆን? እስከ መቼ በናፍቆት ማዕበል እወዛወዛለሁ? እስከ መቼ በአንተ ናፍቆት ጥላ ስር እኖራለሁ? እስከ መቼ በአንተ ትዝታ እኖራለሁ? ሄኔ ልረሳህ አልቻለሁ። ለአንተ የምነግርህ የመጨረሻ ቃል ቢኖረኝ አመሰግናለሁ የሚል ነው። ስለ ረሳኸኝ ሳይሆን ፈጽሞ የማይረሳ ትዝታ ስለሰጠኸኝ ነው። ህመሙ ቢበረታም ናፍቆቱ ቢከብድም አንተን ማሰብ አሁንም ለነፍሴ ምግብ ነው። አሁንም አንተን ማሰብ ለእኔ ህይወት ነው። ህይወቴ የሚኖረው በአንተ ትዝታ ውስጥ ነው። ካንተ ጋር በኖርሁት፣ ካንተ ጋር ባሳለፍሁት፣ ካንተ ጋር በዋልኋቸው ቀናቶች፣ ካንተ ጋር ባሳለፍኋቸው ጊዜያቶች አሁን እየኖርሁ ነው። ምናልባት አንተ አትፈልገኝ ይሆናል። ለእኔ አንተን መርሳት ማለት ራሴን ማንነት ጥሎ መሄድ ማለት ነው። ስለዚህ በትዝታ ውስጥ እኖራለሁ፣ በናፍቆት ውስጥ እተነፍሳለሁ። አንተ ባትኖርም ያንተ ትዝታ ሁሌም ከኔ ጋር ይኖራል። ህሊና ከአሜሪካ ቨርጂኒያ። የሄኖክ የትዝታ እስረኛ ነኝ።